ሰላም ጤና ይስጥልኝ ውድ የኩሽና ቤተሰቦች፣ እንዴት ናችሁ? ሰላም ነው ወይ? አለው እኔም እግዚአብሔር ይመስገን። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ቆንጆ ሳልመን አብረን እንሰራለን። እስከ መጨረሻው እንድትከታተሉት ጋብዛችኋለሁ። በድጋሚ ወደዚህ ቻናል ስትመጡ አዲስ ለሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ሰብስክራይብ አድርጋችሁ ደግሞ ለምታበረታችሁኝ ለሁላችሁም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የምሰራቸውን ቪዲዮዎች ላይክ በማድረግ ሼር በማድረግ ለምታበረታችሁኝ ዩቲዩበሮች በዚህ አጋጣሚ ማመስገን ፈልጋለሁ። እንደ ነጣም ኪችን፣ ሰላም ሉሊ በጣም ብዙ ናችሁና ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። መጀመሪያ የምናዘጋጀው ሶይ ሶስ፣ ማርና ሎሚ አድርገን እነሱን አደባልቀን እናስቀምጣለን። ይሄንን በኋላ ሳልመኑ ሲጠበስ እሱ ላይ የምናረገው ይሆናል። ለዚህ እሱን አዘጋጅተን እናስቀምጣለን። በመጀመሪያ እዚህ ጋር ሶይ ሶስ አለኝ። እሱን አንድ ከግማሽ የሾርባ ማንኪያ የሚሆን ጨምራለሁ። በመቀጠል አንድ የሾርባ ማንኪያ ማር እናረጋለን። በመጨረሻም አንድ ከግማሽ የሚሆን ሎሚ ጨምቄ አዋህደዋለሁ። ሁሉንም ነገር እንደዚህ ካዋህድኩኝ በኋላ አስቀምጠውና አሳይን አዘጋጃለሁ። እኔ የተጠቀምኩት ሳልመን የሚባለው የአሳ አይነት ነው። እሱን አመጣና ሳህኔ ላይ ያደርገዋለሁ። ከዛ በኋላ ስጠብሰው እርጥበት እንዳይኖረው በንጹህ ፔፐር ታውል እንደዚህ ካረኩት በኋላ ትንሽ ጨውና ቁንዶ በርበሬ ላዩ ላይ ያደርጋለሁ። ከዛ እጄን በደንብ ታጥቤ ጨውና ቁንዶ በርበሬውን እንደዚህ አዳርሰዋለሁ። በመቀጠል መጥበሻዬን መካከለኛ እሳት ላይ ጥዳለኝ። ከዛ ትንሽ ሲግልልኝ ዘይት አረጋለሁ። ዘይቱ ከጋለ በኋላ ሳልመኑን ጨምሬ እያገላበጥኩኝ ጠብሳለሁ ማለት ነው። ሳልመኑ በደንብ ሳይበስል ትንሽ በደንብ የተፈጨ ትንሽ ነጭ ሽንኩርት አምጥቼ ላዩ ላይ እንደዚህ አዳርሰዋለሁ። ከዛ በመቀጠል በሁሉም ጎን እንዲበስል እንደዚህ እያደረግን እያዟዟርን ማብሰል አለብን ማለት ነው።
በመቀጠል መጀመሪያ ላይ ያዘጋጀነውን ሶይ ሶስ ማርና ሎሚ እሱንም ጨምረን አብረን እናበስለዋለን። ከዛ በኋላ በማንኪያ እንደዚህ ያረኩኝ ላዩ ላይ ያረኩኝ በደንብ አርጌ አበስለዋለሁ። እንደዚህ በደንብ ከበሰለ በኋላ ስራችንን ጨርሰናል ማለት ነው። እንዳያችሁት በጣም ቀላል ነበር ለመስራት። 20 ደቂቃ ቢበዛ 30 ደቂቃ ቢፈጅ ነው ይሄንን ለመስራት እና ለጤናችንም ደግሞ በጣም ተስማሚ የሆነ የአሳ ምግብ ነው። ይሄንን ለራትም ለምሳም ልትሰሩት ትችላላችሁ። በጣም ቀለል ያለ አሪፍ ምግብ ነው። ከዛ በኋላ ከምትፈልጉት አትክልት ጋር አብራችሁ አቅርባችሁ መመገብ ትችላላችሁ። ወደዚህ ቻናል ስትመጡ አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ለቪዲዮስ ከምንገናኝ ሰላም ሁኑ።